أنا ماستوشا أدونيس عند ترجمه تراكي ميرون أفورك تواناي أمانويلا شاغري بچاغني ميديا تزغاشتو يقربا كفل صوست قدامي يكاتي 27 1943 ود كيتي وطراتو چمروال يا هبره بيرو طور بجرمنوش لاي لما كاهيد ياقدو دنگتنيا وررا كسمونو قنات باندو جمرال بميل تسفا ابابا ياچين قن بنافقوت يتطبقاتنو وينيستر تشرشل يزوت كنبرو نيمونيا ياغغمه مهونو تنغره نصانتنا سلام ودادو ماهته ماغاندي اهل وحال لمقمس بغل يادرغ يالو يرهاب ادما قتلوال بطافنتانو يمامنو بايا ويزرو فاندان انيا يسو لجوج تچنقنم مال تچنقنم يميهونو كمهون زنف فايل ايالج تدسكورالج انداش نغر كوش بالقطر كماننياچنم بلاي يمتنبرپرونا የምትገባበት የሚጠፋት እሷ ናት ወይዘሮ ፔትሮኔላ ፋንዳን ናት አሁን ደግሞ አንድ ጨርሶ ልትገምቹ የማትችው ጉድ መጣብን ኬቲ ይህ የተደበቀንበት ቦታ ከዚህ በፊት እንደነገርኩሽ አባባና ቶክሌለር በሽርክና የንግድ ስራቸውን በሚያካሂዱበት ህንጻ የመጨረሻ ወለል ላይ የሚገኝ ምስጢራዊ ክፍል ነው ታዲያ ምን ተፈጠራትኝ ለካ ህንጻውን አከራይቷቸው የነበረው ሰውዬ ማለትም ባለቤትየው ለአቶ ክሌለር ምንም ሳያሳውቃቸው ህንጻውን ለሌላ ሰው ሽጦታል እናልሽ በቀደም ማታ አዲሱ የህንጻው ባለቤት እድሳትና አንዳንድ ለውጦች የሚያደርግለትን መሐንዲስ አስከትሎ የህንጻውን ይዘት ከላይ እስከታች ለመጎብኘት ከተፈ አለልሻ ደግነቱ ያጋጣሚ ጉዳይ ሆኖ አቶ ክሌለርም ያንለት ያለውትሮ በጧት ነበር ከቢሮ ገብቶ ስራ ጀመረው እናም ሰውየውን ያዘዋወረ ሁሉንም የህንጻውን ክፍሎች አስቆበኘው ከኛዋ ሚስጥራዊ ቦታ በስተቀር ማለት ነው እኛው ዳለንበት የሚያስተላልፈን በር ግን ቁልፉ ለጊዜው በእጁ እንደማይገኝ ከገለጸለትና ይቅርታ ከጠየቀ በኋላ ሰውየውን መሐንዲሱንም ሸኛቸው እንዲህ ከአዲሱ የህንጻ ባለቤት ተመልሶ ካልመጣና የቀረው ክፍል ማለትም ውዱን ሚስጥራዊው ቦታችንን ሊካላለ በቀር ለጊዜው አደጋውን አልፈነዋል ተመልሶ ከመጣ ግን እንጃለን አሁን እኔና ማማ ጥሩ እየተግባባን መተናል ቢሆንም ገና ብዙ ይቀራናል ማርጉት ጭንቀቷ የባሰባት ነው አባባ አንድ በሆዱ አምቆ ያዘውና ለማንም ሊተነፍሰው ያልፈለገ ነገር እንዳለ ያስታውቀበታል ሆኖም ያው የምናውቀው ጥሩ ጫዋው ተወዳጁ አባባ ነው አዲስ የመጣልን ቅቤና ማርጋሪን በገበታችን ላይ የእያንዳንዳችን ድርሻ ቆንጠር የተደረገ በየሳህናችን ላይ ተደረገልን በእኔ አመለካከት እነ ወይዘሮ ፋንዳን ምንም ነገር ሲካፈሉ ግልጽ የሆነ ማዳለት ይታይባቸዋል እነማማ ግን ጭቅጭቅና ጸፍራቻ ነው መሰለኝ ቅሬታቸውን በሆዳቸው ከመያዝ በቀር ትንፍሽ አይሉ በጣም ያሳዝናል እንደኔ ግን ኬቲ ለነዚህ አይነቶቹ ሰዎች መድሃኒቱ በይሩንታ ከመታሰር ይልቅ የተሰማሽን እዚያው በዚያው በግልጽ መንገር ነው ያንቺዋና አርብ መጋቢት 12 1943 ውድ ኬቲ እስከዛሬ አልበላነው የበሎቄ አይነት ያለ እንዳይመስልሽ አንዳንድ ሰሞንማ ጣዋት ማታ ቦሎቄ ነው የስሙ ብዛት የአይነቱ ብዛት ቦሎቄ ብሎ ነገር ለአይኔ እንኳን ያስጠላይ መጣል አሁንማ ገና ስለሱ ሳስብ ወደ ላይ ይለኛል ዞትር አመሻሹ ላይ በመክሰስ መልክ የሚሰጠን ዳቦን በጥረት ምክንያት እንድናቋርጥ ተገደናል ሰሞኑን ከያዝኩት መጻፍ ላይ ማን እንደሚያላቀቀኝ እንጃ የአይና ቡዲ ቤከር ድርሰት ሲሆን ርእሱ ዘኖቃት ዘዶር ይባላል በነገራችን ላይ ኬቲ ርእሱ ልባልሽልኝ ታሪኩ ስለ አንድ ቤተሰብ ሲሆን የተጻፈበት የስነ ጽሑፉበት እጅግ ልዩ ነው በተረፈ በአብዛኛው የሚያወራው ስለ ጦርነት ስለ ደራሲዎች እንዲሁም ሴቶች ነጻ ስለሚወጡበት መንገድ ምናምን ነው እነኚህን እንኳን እንብዛም አልጣሙኝ
አቶ ፋንዳን ሰሞኑን ግልፍተኛ ንጭናጫ ሆኗል። ምክንያት የሲጋራ ጥረት። የተረፉንን ጥቂት የቆርቆሮ ምግቦች መመገባችንን እንቀጥል ወይስ ለባሰ ቀን እናቆያቸው በሚል አጀንዳ ያደረግነው ረጅም ቤተሰባዊ ክርክር በእኛ አሸናፊነት ተጠናቀቀ። በእጃችን ላይ ያለውን እየተመገብን ነገን እንዳመጣጡ እንቀበለዋለን። በቃ ጫማዎቼ ሁሉ እየጠበቡኝ ስለመጡ እግሮቼ ማስተናገድ አልቻሉ፣ ከቡትሶቼ በቀር ማለት ነው። አንድ ቤት ውስጥ ታሽጎ ለሚኖር ሰው ቡትስ ምን ጥቅም አለው? ቢጨንቃቸው አንድ ርካይ ሰንደል ጫማ አስገዙልኝ። እሱም በሳምንት ጊዜ ውስጥ ብትንትን ወጣ። ከእንግዲህ ያቺው የፈረደባት ሜፔ እንደ ፍጥርጥሯ ታርገኝ እንጂ። ብታይ ኬቲ፣ የአባባ ጸጉር ቆራጮኝ ይልሻለሁ። አባባ ማቆራረጤን በጣም ወዶታል። ለዚያውም አልፎ አልፎ መቀሴ ሳት ሲለው ጆሮውን ቀንጠብ እያደረግኩበት። እንደ አባባሉ ከሆነማ ጦርነቱ አልፎና ከዚህ ቦታ ወጥተን ወደ ቀድሞ አኗኗራችን ስንመለስ ከእንግዲህ ወደ ጸጉር ቆራጭ ቤት እንደማይሄድ ነው በኩራት መንፈስ የገለጸልኝ። እኔስ ቀላል ኮረው መሰለሽ ኬቲ? ያንቺ ዋና። ቅዳሜ መጋቢት 27 1943። ውድ ኬቲ፣ በአባባ ጊዜያዊ መምህርነት ስንከታተለው የነበረው የሾርት ሃንድ ኮርስ አጠናቀቅን። አሁን ደግሞ ፍጥነታችንን ለማሻሻል ልምምድ ልንጀምር ነው። አሪፎች አይደለንም ኬቲ? ስለ ጊዜ ማሳለፊያዎቼ ይበልጥ ላብራራልሽ የሚገባኝ ይመስለኛል። አዎ፣ የጊዜ ማሳለፊያዎቼ ነው የምላቸው፣ ምክንያቱም እዚህ ቦታ ምንም የምናደርገው ነገር ስለሌለ ያለን አማራጭ ጊዜውን በተቻለ ፍጥነት የሚያልፍበትና የዚህ ቦታ ቆይታችን መጨረሻ ቶሎ የሚመጣበትን ሁኔታ መፈለግ ብቻ ነው። እና አብዛኛውን ጊዜን የማሳልፈው መጽሐፍ በማንበብ ሲሆን ከተወሰነ ጊዜ ወዲህ በአፈ ታሪኮች ሚቶሎጂስ ለጉዱ ተለክፌያለሁ። በተለይ ደግሞ በሮማና በግሪክ አማልክት። ይህ ያልተለመደ ምርጬ ሁሉንም ግራ አጋብቷቸዋል። ይሁን እንጂ የያዘኝ አጉል አባዜ በራሱ ጊዜ እንደሚለቀኝ ሁላቸውም እምነት ነው። በእኔ ዕድሜ በሚቶሎጂ የተለከፈ ሌላ ወጣት አይተውም ሰምተውም እንደማያውቁ ደጋግሞ ይናገራሉ። እንግዲህ እነሱ እንደሚሉት ከሆነ ምንድን ነው ችግሩ? እኔ የመጀመሪያው አልሆነ? አቶ ፋንዳን ጉንፋን ቢጤ ይዞታል። ለነገሩ እንዳባባሉ ከሆነ ጉንፋንም ላይሆን ይችላል፣ ጉሮሮዬን ይከረክረኛል የሚለው። እየፈጠረ ያለውን ግርግር ግን አጠይቂ። ፈለጠኝ ነው? ቆረጠኝ ነው? ነደድኩ ነው? ነጭ ሽንኩርት ነው? ካሞሚላ ነው? ባህር ዛፍ ቅጠል? አንዴ ደረቱን አንዴ አንገቱን ማሸት ነው? መታጠን ነው? ብቻ ስንቱን ላውራለሽ። በዛ ላይ የማቃሰቱ፣ የሆድ ብሶቱ፣ የንጭንጩ ማራተይን ኬቲ፣ አሉ ከሚባሉ ዋና ዋና የጀርመን ዜና አገልግሎት ድርጅቶች አንዱና ትልቁ ሮይተር አንድ ሌላ አስደንጋጭ መግለጫ አስተላለፈ። በጀርመን ቁጥጥር ስር በዋሉ ማናቸውም ሀገሮች የሚገኙ አይሁዶች ከሐምሌ አንድ በፊት ከያሉበት ሀገር እንዲወጡ ይገደዳሉ። ከሚያዝያ አንድ እስከ ግንቦት አንድ ባለው የአንድ ወር ጊዜ ውስጥ መላው ዩትሬሽት ከአይሁድ ነፃ መሆን አለበት። ይታይሽ ኬቲ፣ ከአይሁዶች ነፃ መሆን አለበት። ልክ አይሁዶች በረሮ ወይ ተምች የሆኑ ይመስል። ከግንቦት አንድ እስከ ሰኔ አንድ ባለው ተከታዩ የአንድ ወር ጊዜ ደግሞ የሰሜንና የደቡብ ሆላንድ ክፍለ ሀገራት ሁሉ ከአይሁድ ነፃ መሆን አለባቸው። በመግለጫው መሰረት በተጠቀሰው ጊዜ ውስጥ ከአይሁዶች ነፃ ለማድረግ በተደረገው ሰይጣናዊ ዘመቻ የሆነው ሁሉ እዚያው ተከርኖ ይብሰል እንጂ ልነግርሽ አቅም የለኝም ኬቲ። ያንቺ ዋና። አርብ ሚያዝያ 1 1943። ውድ ኬቲ፣ አረ እንደው ምን ይሻለኝ ይሁን ኬቲዬ? ጨርሶ ያልጠበቅኩት ሌላ ጣጣ ውስጥ ገባሁልሽ። በጥቁር ነጥቦች በተሽጎረጎረው ስሜ ላይ እንደገና ሌላ ትልቅ ጥቁር ነጥብ ትላንትና ማታ አልጋይ ላይ ጋደም ብዬ ለወትሮ የመኝታ ሰዓት ጸሎቴን አብሮኝ የሚያደርገውንና በመጨረሻም ደናደሪ ብሎኝ የሚወጣውን አባባን እየጠበቅኩ ሳለሁ እማማ ወደ መኝታ ክፍሌ ገባችና አልጋዬ ጫፍ ላይ በዝግታ ተቀመጠች። በዚህ ባልተለመደ ሁኔታ ግራ እየተጋባው እያለሁ ለስለስ ባለ የልመና አይነት አንደበት፣ አናዬ አባትሽ የያዘውን ስራ ስላልጨረሰ
ለጊዜው መምጣት አይችልም። ለዛሬ ጸሎትሽን ከኔ ጋር ብታደርጊስ? በበኩሌ ደስታውን አልችለው አለች። የኔ መልስ ግን ፈጣንና አጭር ነበር። አይሆንም ማማ። ለምን አናይ? ምን አለበት? ስትል በድጋሚ ጠየቀች። በቃ አይሆንማ፣ ስለማልፈልግ ነው ማማ። እማማ በዝግታ ብድግ አለች። ላፍታ ያህል መኝታ ያጠገብ ቆም ብላ በጸጥታ ቆዘመችና በቀሰስተኛ አረማመድ ወደ በሩ አመራች። አንድ ከዚህ በፊት የማላውቀው ስሜት በሰራ ከላቴ ሲሰራጭ ተሰማኝ። እማማ በሩ ጋር እንደደረሰች ድንገት ወደ እኔ ዞር አለችና እዚያው በዚያው ድፍርስርሳቸው በወጣ አይኖቿ ቁልቁል እያየች፣ ላስቸግርሽ አልፈልግም፣ ፍቅር በግዴታ አይሆንም ብላኝ ወጣች። እንባ ያጋቱት አይኖቿ ግን አይኔ ላይ ቀሩ። እዚያው ጋደም ባልኩበት ተራራ የሚያክል የጸጸት ስሜት ተከመረብኝ። ምን አይነት አንጀት ቢኖረኝ ነው በዚህ ሁኔታ እያየኋት ጨክኜ ፊት ነስቼ ልሰዳት የቻልኩት? ብደብቃት ለእኔስ ለእሷስ ምን ጥቅም ይኖረዋል? አይሰራም፣ ጨርሶ አይሰራም። ያም ሆነ ኬቲ፣ ለማማ አዘንኩላት። በጣም በጣም ከልቤ አዘንኩላት። ምክንያቱም በሕይወቴ ለመጀመሪያ ጊዜ ለእሷ ያለኝን ቀዝቃዛ ስሜት ምን ያህል ሊያማት እንደሚችል አየሁላት። በተለይ ፍቅር በግዴታ አይሆንም የሚሉት ቃላት ካፏ በወጡባት ቅጽበት ፊቷ ላይ ይታይ የነበረው እንደ ጥቁር ደመና በሰፊው ያጠላ ሐዘን እስከ መቼውም ከዓይኔ ሊጠፋ የሚችል አይመስለኝም። ስሜትን ሳይደብቁ ሐቁን እንደመናገር ከባድ ነገር የለም ኬቲ። ቢሆንም ሐቁን የነገርኳት እኔና እሷ የሰሜንና የደቡብ ዋልታዎች ያህል እንደ ተራራቅን አውቃለሁ። እንደውም እሷ ናት ገፍታ እንደዚህ ያራቀችኝ። ሊያስከትሉት የሚችሉትን ውጤት ችላ በማለት በየዕለቱ በትንሽ በትልቁ የምትዘነዝርብኝ ዘለፋዎችና አላስፈላጊ ማሽሟጠጦች ተደራርበው ነው አሁን ልታሳየኝ የምትሞክራቸው ማናቸውም አይነት የፍቅር አቀራረቦች የማይሞቁኝ የማይበርዱኝ ለመሆናቸው ምክንያቶቹ። ልክ እኔ በአግባብ የለሽ ቁጣዎቿ ዘወትር ሽምቅቅ እንደምለው ነው በእኔና በእሷ መሃል የነበረው ፍቅር ነፋስ እንደወሰደው ለመጀመሪያ ጊዜ የተገነዘበው። ልቧ ዛሬ ሽምቅቅ ያለው እንዲቹ ስትንሰቀሰቅ እኩለ ሌሊት አለፈ። ከዚያ በኋላም ቢሆን እንቅልፍ በአይኗ ሳይዞር ነበር የነጋላት። ታዲያ ዛሬ ቀኑን ሙሉ አባባ አይኖቼን ሲሻሻቸው ዋለ። አልፎ አልፎ ሳት እያለው ለቅጽበት ያህል መልከት ሲያደርገኝ እንኳን አይኖቹ ውስጥ በጉልህ የተጻፉት የወቀሳ ቃላት በደንብ ይነበቡኝ ነበር። እንዴት እንደዚህ ትጨክኛለሽ ሃና? እንዴት እናትሽን ይህን ያህል እስከ ማሳዘን ትደርሻለሽ? የሚሉ መራር የክስ ቃላት። እማማን ይቅርታ ልጠይቃት እንደሚገባኝ እነሱ ስላመኑ ብቻ ካሁን አሁን ትጠይቃታለች ብለው እየጠበቁኝ ነው። በበኩሌ ግን ይቅርታ የሚያስጠይቅ ምንም አይነት በደል አልፈጸምኩም። በልቤ ያለውን እውነቱን የነገርኳት፣ ደግሞም ዩዋ ሊደር እንጂ እማማ ራሷ በራሷ ጊዜ ሐቁን ማወቋ እኮ የማይቀር ነው። ወጣም ወረድም ኬቲ፣ የማማን ባሆነ የአባባ ጭንቀት እምብዛም ደንታ የሚሰጠኝ አይመስልም። እውነት ለመናገር እንደውም ውስጤን ደስ እያለኝ ነው። ምክንያቱም እኔን እድሜን ሙሉ ሲሰልቀኝ የኖረው እነሱ ገና አሁን ለመጀመሪያ ጊዜ እየተሰማቸው ያለውን ሰማይ የተደፋባቸው ያህል የተደናገጡበት ይህ አይነቱ ስሜት፣ እናም አንድ ቀን ይህ እውነታ እንደሚገለጽላቸውና ችግሬንም እንደሚረዱልኝ ተስፋ አደርጋለሁ። በተረፈ እንግዲህም ቢሆን ልቤ ውስጥ ያለው ስሜት ምን ይሁን ምን ሐቁን ከመናገር ወደ ኋላ አልልም። ምክንያቱም ከስር ከስር ማስተንፈሱ ነው ለእኔም ለእነሱም የሚበጀን። ለረጅም ጊዜ በውስጥሽ አምቀሽ የምታቆዩ ችግር አንድ ቀን የግዱን የፈነዳለት ለተቀባዩም ለተሸካሚውም ከባድ ነው። ያንቺ ዋና። ቅዳሜ ግንቦት 1 1943። ውድ ኬቲ፣ አንዳንዴ እዚህ ስላለው አኗኗራችን ሳስብ እንደኛ የመደበቅ እድል ካላገኙት አይሁዶች አንጻር እኛ ገነት ውስጥ ነው ያለ ነው እስከ ማለት ደርሳለሁ። እንዲያም ሆኖ አልፎ አልፎ በተለይ የውጭው ውጥረት ረገብ ያለልን እለት እያንዳንዳችን አሁን ስለምንገኝበት ሁኔታ እያስብኩ ህልም ውስጥ ያለው እስኪመስለኝ ድረስ ሁሉንም ነገር እውነቱ ያጠራጥረኛል። እድሜያችንን ሙሉ በእንደዚያ ያለ
ዴሉክስ የኑሮ ደረጃ ያሳለፈን የሚሊየነር ቤተሰቦች አባባም አቶ ፋንዳንም ሚሊየነሮች ነበሩ። እንዴት በምን ተአምር አመት እንኳን ባልሞላ ጊዜ ውስጥ እንዲ ለማመን በሚያዳግት ሁኔታ ልንዘግት ቻለን? ማለቴ እንዴት የዚህን ያህል ልንወርድና ልንመጠመጥ ቻለን? እያንዳንዳችን ለየራሳችን የነበረን ግምትና ክብር ሲት ገባ። እዚህ ቦታ መኖር ከጀመረን ጀምሮ የምንጠቀመው አንዱን የጠረጴዛ ልብስ ሲሆን ካገልግሎቱ ብዛት መልኩን ቀይሮ የበር ምንጣፍ ለመሆን እንኳን ብቃት ያለው አይመስልም። ቢቸግረኝ አንዳንዴ በዚያው በተበጣጠቀና በቆሸሸ የቃ ማድረቂያ ጨርቃችን ለወለውሎ ሞክራለሁ። ጠረጴዛውን እርቃኑን አንጠቀመው ነገር ቆሻሻው በሱ ይብሳል። ሌላ ሁለቱም ፋንዳኖች በጋው ሙሉ ውሃ ባልነከው አንድ ፍላኔራ አንሶላ ነው የከረሙት። የዚህ አይነቱን አንሶላ እዚህ ማጠብ የሚታሰብ አይደለም። ምክንያቱም በራሽን የሚደርሰን የኦሞ ድቄት እጅግ በጣም ጥቂት ከመሆኑም በላይ የጥራት ደረጃውም ቀሽም አይነት ነው። አባባ ሱሪዎቹ ሲጨማደዱ ቢቀደዱ ቢቆሽሹ ዙር ብሎ ማየት ተቷል። እማማና ማርጎት ሶስት ቀሚሶች እየተለዋወጡ ነው ሙሉ በጋውን ያሳለፉት። እኔ አጥረው አጥረው ከጉልበቴ በላይ የተንጠለጠሉ ቀሚሶችን ለብሼ ወዲያ ወዲህ ስል ቅንጣት ነውር አይሰማኝም። በእርግጥ እነዚህን ነገሮች መልመድና መቻል አስቸጋሪ አይደለም። አንዳንዴ ድንገት ሳስበው የሚያስደነግጠኝ ምን መሰለሽ ኬቲ? ከኔ የተበጣጠሰ ሲሊፐር አንስተሽ ጸጉሩ አልቆ እንጨት ውስጥ ከቀረው የአባባ የጺም ሳሙና ብሩሽ አንድ በአንድ ብትመለከች በእንዲህ ያለ እላቂዎች መኖር ለምደን እንዴት አድርገን ነው ከጦርነቱ በፊት ወደ ነበረን ደረጃ ዳግም መመለስ የሚቻለን? ብሎልን ከዚህ ቦታ በሰላም ብንወጣ እንኳን ወደ ቀድሞ ማንነታችን በቀላሉ መመለስ የምንችል አይመስለኝም። ያንቺዋና ማክሰኞ ሰኒ 15 1943። ውድ ኬቲ፣ ሰሞኑን እኔን አያደርግሽ ኬቲዬ፣ በጣም በጣም አዝኛለሁ። ሾርት ሳይት የሚባለው ችግር በከፍተኛ ሁኔታ እያጠቃኝ ነው። ሳነብም ሆነ ስጽፍ የሚያስቸግረኝ ነገር ምን እንደሆነ ሳላውቅ ቆይቼ ነው እንጂ ለካ ገና ድሮ ነበር የሳይት መነጽር የሚያስፈልገኝ። ዋው ኬቲ፣ በሳይት መነጽር ምን አይነት ጉጉት እንደምመስል ታየኝ እኮ። ግን ያው እንደምታውቂው ተደብቆ ለሚኖር ሰው የሳይት መነጽር ማግኘት የሚታሰብ አይደለም። ትናንትና ቀኑን ሙሉ በቤታችን ውስጥ ከኔ አይን ሌላ ርዕስ አልተነሳም። ምክንያቱም እማማኔ ከሜፒ ጋር ወደ አንዱ የአይን ሐኪም ልትልከኝ እያሰበች እያለች መሆኗን እንደ ዘበት ከገለጸች ወዲህ እያንዳንዱ የሚስጥራዊ ቤታችን አባል የየራሱን አስተያየት ሲሰነዝር ነበር የዋለው። እኔ ለራሴ ልክ እሷ ያንን ሀሳብ ስታቀርብ ምን እንደተሰማኝ ልገልጽልሽ የምችል አይመስለኝም። ገደብ የለሽ ደስታና ገደብ የለሽ ፍርሃት በኩል መጠን የተቀላቀሉብኝ ስሜት ገምች። ይታይሽ ኬቲ፣ ለዚህ ሁሉ ጊዜ እዚህ ውስጥ ታፍኖ ለኖረ ሰው ወደ ውጭ የመውጣት እድል ከዚህ ምሽግ ውጭ ጎዳና ላይ ኦ ኬቲ፣ እንደገና የመወለድ ያህል እኮ ነው። ታዲያ ይህንን የደስታና የጉጉት ስሜት ገና ብዙም ሳላጣጥመው አደጋው ወዲያው ድቅን አለብኝ። በመንገዳችን ላይ በሆነ አጋጣሚ አይሁድነቴ ቢታወቅብኝስ ብዬ ሳስብ መላ ሰውነቴ እንዳንዳች መብረክረክ ጀመረ። ብቻ ምን ልበልሽ፣ ሁለቱ ተቃራኒ ስሜቶች እየተፈራረቁ ያነሱኝ ይጥሉኝ ጀመረ። ለነገሩ በጉዳዩ ላይ መወሰኑ ሐሳቡን ማማ እንደማቅረቧ ቀላል አልነበረም። በሐሳቡ ላይ ሁሉም መስማማት አለባቸው። እንዲያውም እንዲህ ያለው ስምምነት በዋዛ የሚደረስበት አይደለም። መጀመሪያ እያንዳንዷ ልትፈጠር የምትችል አደጋ በጥንቃቄ መመርመርና መመዘን አለባት እንጂ እንደ ሜፒ አቋምማ ቢሆን እዚያው በዚያው ይዛኝ ብትሄድ ግድ አልነበራትም። የሜፒ ጀግንነት ግን የሚደንቅ አይደለም ኬቲ? የኔን ታዩና እንዴት ግን ለራሷ አትፈራም? በነገራችን ላይ ሜፒ ለእኔና ለማርጎት ብዙ የቢሮ ስራዎቻቸውን እያመጣች እየሰጠችን መስራት ጀምረናል። ይህ ኃላፊነት ሊጣልብን በመቻሉ እኔና ማርጎት የተሰማን ኩራት አትጠይቂ። ሜፔ ግን ብዙ ሸክም እያቃለልላት እንዳለን ነው የምትነግረን። ስራው እኮ ማንም ሰው ሊሰራው የሚችልና ተራና ቀላል ነው። እኔና ማርጎት ኃላፊነቱን ስለወደድነው ብቻ አንዲትም ስህተት ላለመስራት የምናደርገውን ጥንቃቄ ካየሽ ግን እጅግ ውስብስብ ስራ ሊመስልሽ ይችላል። ሌላ ስለ ሜፔ የሚገርመኝ ነገር
شكم يما يسلتشات قدنات من ألفاش بهقلو عيتش مايتنو ودنيا سات مت أي ما تلبت كانيلا تاديا عندم كاني هنا شكم كجوالي التاج دنش كتالا كتال ترات ري سكوار دوك ايت دابو زايد كدامي كدامي دقمو مسافت كيتي انيا كدامي نمن تبك وياهل هس أنا تيغن ناس تقطاتشون اي تبكو لنيا مسافت مالت من مالت اندهونو يالن بتوني تالالا يوسو بتككل ما سرداتي شكران باچروكن ازي وستيالوت بچانيا مزنانيو چاچن مسافت ناچو يانچوانا ماكسانيو نهاسي سوست أسرستان ياربا سوست ود كيتي يا أير دب دبو اندى كرم تدو في يور ردب بنو آهون كاتك إتاكي كاوش بفيت ينبرون ما لتالات ما يستو كانت غالة سوستان ياجيزي مهونونو يفن داتاو دمس امهونة نزراتو يمي لمد نگرن داي مسلش كيتي ترسين نكشي راسين براسي بوني لمملاتنا لما رقاقات يتاقل كونو اسكزاري منم مچرشا ከሌለው ነገርስ መጥፎ መጨረሻ ያለው ነገር ሺ ጊዜ ይሻላል ስትል ለኖረቹ ወይዘሮ ፋንዳን እንኳን መጨረሻው ሳይመስላት አልቀረ የምትይዘው የምትጨብጠው ጠፍቷታል እንደ ቅጠል እየተርገፈገፈች ነው ድምጿ እንዳይከዳት እየተጠነቀቀች ስትንሰቀሰቅ ሳያት ለመጀመሪያ ጊዜ አንጀቴ ተላወሰ በጣም አሳዘነችኝ ኬቲ በተለይ ቦትሮን ትርካቾ ምክንያት ለሳምንት ያህል አክርፏት ቆይቶ ገና ዛሬ የታረቃት ባሏ አቶ ፋንደን እየደባበሰ ሲያጽናናት ሲሞክር ገጿ ላይ ይታየ የነበረው እንግዳ ስሜት እንባይን ሳይቀር እየተፈታተነ ነበር ኬቲ የፒተር እንድመት ሞሼን ታውቂዋለሽ ከዚህም ሌላ የሞሼን አብሮ መኖር የምንወደውም የምንጠላውም እንዳለን ታውቂያለሽ ታዲያልሽ ይህን ሰሞን ሁላችንም ሊያግባባን ይቻለ አዲስ ነገር ተከሰተ ለካስ አንድ ድመት አብሮ ሲኖር የጥቅሙን ያህል ጉዳትም አለው ቤታችን በቁንጫ ተወረረ ይባስ ብሎ ወረራው በየለቱ እየጨመረና ከቁጥጥሮች እየሆነ መጣ አቶ ክሌለር የተለያዩ መዳኒቶች ያመጣ በየማዘኑ በየስርቻው ይነሰነሳል ቁንጫዎቹ ግን እንኳን ሊጠፉ ቅር ያላቸው እንዳይመስልሽ እንዲያውም ማዳበሪያ የፈሰሰላቸው ይመስል ጭራሹን ፈሉ ንክሻቸው ደግሞ እንዴት እንደሚያቃጥልና ሰላም እንደሚነሳ ጠይቂ የአንገትሽን አክሽ አይወጣልሽ ጉያሽ ውስጥ የጉያሽን ስቲ ጭኔ ስር የጭንሽን ስቲ ጀርባሽ ላይ የጀርባሽን ስትታገይ ጫማሽ ውስጥ ወደ ጫማሽ ታጎኑብሽ ጆሮሽ ውስጥ አያምጣው ነው ኬቲ በዛ ላይ ደግሞ ለማከክ እጅሽን ስትሰጂ የማትደርሽባቸው የሰውነት ክፍሎች መብዛታቸው በገዛ ሰውነትሽ ላይ በገዛ እጅሽ የማትደርሽበት ቦታ መኖሩ አይገርምም ኬቲ በተለይ እኛ ከመቀመጥ ብዛት ሰውነታችን ምን ያህል እንደተሳሰረ ይገባኝ ቁንጮቹ ከመጡ ወዲህ ነው ከዚህ በኋላ ግን በየጊዜው ቢያንስ ለጥቂት ደቂቃዎች ጂምናስቲክ ለመስራት ወስኛለሁ ግን ቁንጫን ታህል ደቃቅ ነገር ሰውን የሚያህል ግዙፍ ፍጡር እንዲህ እንደብድ ልታወራጨው ከቻላት በርግጥም ተፈጥሮ ኮሚክ ናት ያንቺዋና ረቡ ነሐሴ 18 1943 ውድ ኬቲ ዛሬ የምነግርሽ ወግ ርዕሱ የእለቱ የህብረት ስራ ድንች መላጥ ይሰኛል ድንች መላጥ ከወትሮ የህብረት ስራዎቻችን አንዱ ነው አጠቃላይ ስዕሉ ምን እንደሚመስል ግን እኔ ካላሳየሁሽ ጨርሶ ልትገምቻትጪ ከመሃላችን አንድ ሰው ለድንች ልጣጭ ማጣራቀሚያ የሚሆኑ ጋዜጣዎችን ያቀርባል ሁለተኛው ሰው ቢላዎች ያቀርባል አሪፉን ቢላ መርጦ ለራሱ ከያዘ በኋላ ማለት ነው ሶስተኛው ሰው ድንቹን ያቀርባል አራተኛው ደግሞ ለተላጡት ድንቾች ማጣራቀሚያ ውሃ በሳህን ያቀርባል አሁን የለቱን የህብረት ስራ ለመጀመር ሁላችንም በማከለኛው ክፍል ውስጥ በጠረጴዛው ዙሪያ ዝግጁ ሆነን ተቀምጠናል ማለት ነው በአብዛኛው የመጀመሪያውን ድንች አንስቶ መላጥ የሚጀምረው አቶ ዱንዜል ነው አላላጡ እሱ እንደሚገምተው ጥሩ ባይሆንም የሚልጠው ግን በተለየ ትጋት ነው የሁሉም ሰው አላላጥ ትክክል መሆኑን ለማረጋገጥ 10 ጊዜ ግራና ቀኝ ይገላመጣል ልክ እንደሱ ካላጥን ስራውን በሚገባ እየተከናወነ ያለ ስለማይመስለው
አንዴ አንዳችንን አንዴ ሌላችንን አያዝ ያይ ይጨነቃል። የማናችንም ማላላጥ ግን እኮ ከሱ ጋር አይመሳሰልም። እናም አላስችል ይለዋል። ይሄውልሻና እኔ እንዴት እንደምልጥ በደንብ ተመልከች። ቢላዬን የሚዘው እንደዚህ አድርጌ ነው። ከዛ እንዲህ ከላይ ወደ ታች ነው የምልጠው። አዎ እንደሱ አይደለም። ይሄውልሽ እንደዚህ ነው። እኔ የሚመቸኝ እንደዚህ ነው አቶ ዱንዜል አልኩት ረጋ ባለ አንደበት። ያም ሆነ ይህ ድንች የሚላጠው እንደዚህ ነው። ከዚህ የተሻለ አያያዝ ያለ እንዳይመስልሽ። ቢያንስ ይችን እንኳን እሺ ብትይ ምን አለበት? የማታውቂውን ነገር ከሚያውቀው መስማት እኮ ጥቅሙ ላንቺ ነው እንጂ እኔማ ምን ቸገረኝ መሰለሽ? አሁን ምንም መልስ አልሰጠሁትም። ሁላችንም ስራችንን ቀጠልን፣ በየራሳችን አያያዝና በየራሳችን አላላጥ። በስተግሬ ተቀምጦ እየላጠ በሌሎቻችን አላላጥ የሚጨነቀው ሰው አንገቴን ሳላዞር ቀስ ብዬ የጎሪጥ አየት አደረግኩት። በነቀፌታና በትዝብት አይነት ራሱን እያወዛወዘ ነበር። ይህ የአሁኑ ቅሬታው በማናችን አያያዥ ወይ አላላጥ እንደሆነ እርግጠኛ ባልሆንም ያው በእኔ ይመስለኛል። ለአቶ ዱንሴል ጣመውም አልጣመውም የድንች መላጡ ስራ ቀጠለ። አሁን ደግሞ በስተቀኜ እልፍ ብሎ ተቀምጦ እየላጠ ወደ ነበረው ወደ አባባ አቅጣጫ አይኖቼን ወርወር አደረግኩ። ድንች መላጥ ለአባባ እንደው በዘፈቀደ የሚሰራ ተራ ስራ አይደለም። ከባድ ጥንቃቄ የሚያስፈልገው ረቂቅ ተግባር ነው። አባባ ትንሽ ጠንከር የሚልበት አይነት መጽሐፍ በሚያነብበት ጊዜ ግንባሩ ላይ የሚወጡበት ጥቂት የሽብሽብ መስመሮች አሉ። ድንች ሲሊጥ ግን መላ ፊቱ ላይ የሚወጡት የመስመር አይነቶች ብታይ ኬቲ፣ በቃ ምን ልበልሽ፣ የግንባሩ መኮሳጠር፣ የፊቱ መገማጠር፣ የትኩረት የመስጠቱ ምን አለፋሽ ድንች የሚልጥ ሳይሆን በሕክምናው ዓለም አለ የተባለ ረቂቅና ውስብስብ ቀዶ ጥገና የሚያካሄድ ነው የሚመስለው። ምስኪን አባባ። በዛ ላይ ልጦ የጨረሰውን ድንች ወደ ማጠራቀሚያው ሳህን ጣል ከማድረጉ በፊት አንዲት እንከን እንዳይገኝበት እንዴት እያገላበጠ እንደሚያጤነው ድንቹ ላይ የቀረች ነጥብ ታህል ልጣጭ ካገኘ በምን አይነት ጥንቃቄ በቢላው ጫፍ እንደሚያነሳት። እውነቴን ነው የምልሽ ኬቲ፣ በዚህ ጥንቃቄው የአይን ብሌን ላይ የተነጠፈች ትንሽዬ ጸጉር በቢላው ጫፍ ቢያነሳልሽ ህመም የሚሰማሽ እንዳይመስልሽ። አባባ ልጦ ያስቀመጠውን አንዱን ድንች ብድግ አድርገሽ ብታየው እንቁላል ሊመስልሽ ይችላል። ሌላውን ታዩና ከፊት ለፊቱ ያለውን ልጣጭ አንስተሽ ሰውነቱን ብትመለከች ጥሬ ሳይሆን ቅቅል ድንች የላጠ ነው የሚመስልሽ። አይ አባባ ምስኪን እኮ ነው። ስራው ቀጠለ። ለመላጥ የቀረቡት የቡናማ ድንቾች ቁጥር እየቀነሰ፣ ተልጠው ወደ ማጠራቀሚያው ሳህን የተወረወሩት ነጫጭ ድንቾች ቁጥር እየጨመረ ሄደ። ድንገት ካቀረቀርኩበት ቀናልኩ። አዎ ልክ የገመትኩት ነበር። ከኔ ትይዩ ተቀምጣ የምትልጠዋ ወይዘሮ ፋንዳን የአቶ ዱንሴልን ቀልብ ለመሳብ የተለያዩ እንቅስቃሴዎችን እያደረገች እንደነበር ድንቼ ላይ አቀርቅሬም እየታወቀ ነበር። መጀመሪያ ላይ ወደ እሱ አቅጣጫ ማየት አበዛች። አቶ ዱንሴል ምንም ልብ አላለም። በመሀል ቀና ሲል ጠብቃ ጠቀሰችው። አቶ ዱንሴል ድንች መላጡን ቀጠለ። ምንም የሚያስቅ ነገር በሌለበት ብቻዋን ከት ብላ ሳቀች። ሰውየው አሁንም ቀና አላለላትም። ይህን ጊዜ እማማ ሁኔታው ገብቷት ነው መሰለኝ ሳቀች። አቶ ዱንሴል ግን አሁንም ሙሉ ትኩረቱ ድንቹ ላይ ነው። ወይዘሮ ፋንዳን በጊዜው የተሰማትን ቁጣ በያዘችው ድንች ላይ ተወጣችው። እንዲህ አይነቱ ጸጥታ በቤታችን ያልተለመደ ከመሆኑም በላይ ለወይዘሮ ፋንዳን አየር የማጣት ያህል ነው። ለጉድ ይጨንቃታል። ስለዚህ ሌላ አማራጭ መፈለጓ የግድ ነው። ለጥቂት አፍታዎች ያህል በጸጥታ ድንቿን ስትልጥ ቆየችና ወደ ፈረደበት ባለቤቱ አቶ ፋንዳን እሷ ስትጠራው ፑቲ ነው የምትለው። ቀን አለች። እንዴ ፑቲ፣ አረ እባክህ የሆነ ነገር አሸርጥ። የት ሀገር ነው ሙሉ ልብስ ተለብሶ ድንች የሚላጠው? ነገ እያንዳንዷ ጠብታ ቆሻሻ ከልብስ ላይ ማስለቀቁ የሚጠብቀው እኮ እኔኑ ነው። ራሴን እያቆሸሽኩ ያለሁ አይመስለኝም አላት። ግድግዳውን ተደግፎ በቆመበት እየላጠ ካለው ድንች ላይ ቀና እንኳን ሳይል እንደገና የአፍታ ጸጥታ። እኔ ምለው ፑቲ፣ ለምንድን ነው ቢያንስ ተቀምጠህ የማትልጠው? ቆሜ መላጡ ተመቸኛ። ሌላ ጸጥታ። ይኸዋ እየነገርኩ ፑቲ፣ እስቲ ኮት ላይ ያንጠባጠብከውን ያው አይቼዋለሁ። የኔ ሞግዚት
ግን የተቻለኝን ያህል ጥንቃቄ ያደረኩ ነበር። አሁንም የሚቻለኝን ያህል ልጠነቀቃለሁ። ወይዘሮ ፋንደል ሌላ ራስ ፍለጋ ያውጠነጠነሽ መሆኑ በደንብ ያስታውቅባታል። እኔም ለቡቲ እንግሊዞች ለምን ይሆን ዛሬ አየር ድብደባቸውን ያቋረጡት? የዛሬው ያየር ጠባይ ለአየር ድብደባ የሚያመች አይደለምማ። ጥሩ የዛሬውስ ባየር ጠባይ ምክንያት ነው እንበል። ትናንትናኮ ብራ ሆኖ ነው ያለው። ግን አንድም እንግሊዝ አውሮፕላን ቅስቅስ አላለም። ምን አለ አሁን ስለዚህ አይነት ነገር ባታወሪኝ። ለምንድን ነው ማላዋራ? ከዚህ በላይ የሚያሳስበን ምን ጉዳይ አለ? ደግሞስ የመሰለኝን ሐሳብ መግለጽ የመሰለኝን መጠየቅ አልችልም? አትጂም። ለምንድን ነው ማልችለው ፑቲ? እባክሽ ስለፈጠረሽ አምላክ ሰላም ስጪኝ። ምን እንደዚህ ያደርጋል? ለምን ጥያቄ ጠየቀችኝ ነው ነገሩ? ለምን ካቶ ፍራንክ አትማርም? አቶ ፍራንክ ምን ጊዜም ለባለቤቱ የጠየቀችውን ጥያቄ ከመመለስ ወደ ኋላ ብሎ አያውቅም። አቶ ፋንዳንን ይሄን ነው ማየት። ስሜቱን ለመቆጣጠር ከራሱ ጋር ሲታገል። ምክንያቱም አሁን ባለቤቱ ያነሳችበት ነጥብ ጨርሶ ሊቋቋመው የማይችለውና ስስ ጎኑ ላይ የተነጣጠረበት የሽጉጥ ቀስት ነው። የሰነዘረችው ጥቃት ሜዳ ላይ እንዳልቀረ የተገነዘበችው ወይዘሮ ፋንዳን ስሜቱ ክፉኛ እየተንገዳገደበት ያለውን ባለቤቷን በቀላሉ የምትተው አልነበረችም። ካሁን አሁን ይጀምራል የሚባልለት የህብረ ብሔር ወረራ ለዝንት ዓለሙም የሚጀምር አይመስለኝም አለች። አንዴሱን አንዴ ድንቿን እያየች አቶ ፋንዳን አፉን እንደከደነ ጥርሶቹ ማንቀራጨጭና ማንገጫገጭ ማነቃነቅ ጀመረ። ድንች አላላጡም እንደ ድንጋይ መጥረብ አይነት ከነስጋው እየገረደፈ መጣል ሆነ። ይህን ያየችው ወይዘሮ ፋንዳን በበኩሏ ፊቷ እንደ ቲማቲም መቅላት ጀመረ። እንዲያውም ሆኖ ሰውየዋን አለቀቀችው። እንደኔ ከሆነ እንግሊዞች አጉል ትልትላቸውን ከመንፋት በቀር ምንም እያደረጉ አይደለም ብላ ከማለቱ አቶ ፋንዳን በትግል አምቆ ያቆየው ቦምብ ፈነዳ። አንቺ ሴትዮ አፍሽን ዝጊ እኮ ነው የምልሽ። እማማ ሳቋን መቆጣጠር አልቻለችም። እኔ ግን ሁኔታውን ልብ ያላልኩት ላለመምሰል በጥሩ ሁኔታ ልጬ የጨረስኩትን ምንም ያልወጣውን ድንቼን እያገላበጥኩ ማየትና በቢላዬ ጫፍ መጓጠጥ ጀመርኩ። ያንቺ ዋና ሐሙስ መስከረም 26 1943። ውድ ኬቲ፣ የሚስጥራዊ መደበቂያ ነዋሪዎች የእርስ በርስ ግንኙነት ከዕለት ወደ ዕለት እየሻከረና እየቆረፈደ መሄዱን ቀጥሏል። በምግብ ሰዓቶች ጠረጴዛው ዙሪያ ስንገናኝ እንኳን ደፍሮ አፉን የሚከፍት የለም፣ ያሹን ምግብ ለመጉረስ ካልሆነ በቀር። ምክንያቱም ምንም ነገር ካፍሽ ወጣ ማለት ወይ አንድ ሰው ታስቀይም ያለሽ ወይ ጨርሶ ሳታስቢው በሌላ መንገድ ይተረጉምብሻል። በቃ ለጭንቀትና ለድብርት ፍቱን ማስታገሻ ነው የሚባልለትን ቫሌሪያን ኪኒን በየቀኑ መቃም ከጀመርኩ ጥቂት ቀናት አለፉ። እንደው ቢቸግር ነው እንጂ ምንም ጥቅም የለውም። የዛሬውን በመጠኑ ያስታግስልኝ እንጂ ነገ የባሰ ጭንቀት ውስጥ ከመግባት አያድነኝም። አንድ ጥሩ ሳቅ መሳቅ የምንችልበት እድል ብናገኝ እኮ ከአስር ቫሬሊያን ኪኒኖች የበለጠ ይረዳን እንደነበር አውቃለሁ። ግን ምን ዋጋ አለው ኬቲ? ሁላችንም ሳቅ ረስተናል ማለት ይቻላል። ያንቺ ዋና። እሁድ ጥቅምት 17 1943። ውድ ኬቲ፣ ባለፈው ወር ውስጥ እዚህ ቤት ውስጥ ከእያንዳንዱ ሰው ጋር የተለዋወጣቸው የዘለፋ ቃላት አንድ በአንድ ትዝ ሲሉኝ ማሰብ እስኪሳነኝ አይምሮዬ ይደንዛል። ሁሉም ሰው የየራሱ ቅሬታ በውስጡ አምቆ በየራሱ መንገድ እሽሩሩ እያለው እንዳለ በግልጽ ይታይበታል። አባባ ሲያነብ ሲሰራም ሆነ እንዲሁ ከወዲያ ወዲህ ሲንጎራደድ ከንፈሮቹን እንደ ኪስ ቦርሳ ጥብቅ አድርጎ ከድኖ አይኖቹን ቅዝዝ አድርጎ ነው። እማማ ከብስጭት ብዛት ጉንጯ ላይ ማዲያ ጣል ጣል እያደረገባት ነው። ማርጎት በቀን በቀን ስለ ራስ ምታቷ ታማረራለች። አቶ ዱንሴል የእንቅልፍ ያለ እንቅልፍ ራቀኝ እያለ ይነጫነጫል። ወይዘሮ ፋንዳን ቀኑን ሙሉ በትንሽ በትልቁ ስታጉረመርም ነው የምትውለው። እኔ ግድ የለም የኔ ልቶ እውነቴን ነው ኬቲ። አንዳንዴማ ከማን ከማን ጋር እንደተኳረፍኩና ከማን ከማን ጋር እንደታረኩ እንኳን መለየት እስኪያቅተኝ ድብልቅልቅ ይልብኛል። ታዲያ ይህንን ሁሉ እያመነዠኩ ራስን ላለማስጨነቅ ያለው አማራጭ አንድ ብቻ ነው። አዎ ኬቲ፣ መጽሐፍ። መፍትሄው አንድ ነው፣ ማንበብ። ቢጥምሽም ባይጥምሽም ያገኘሽውን ሁሉ ማንበብ።
በበኩሌ ቢያዋጣኝም ባያዋጣኝም እያደረኩት ያለሁት ይህንኑ ነው። ያንቺ ዋና አርብ ጥቅምት 29 1943 ውድ ኬቲ፣ ከሰሞኑ አቶ ፋንዳንና ወይዘሮ ፋንዳን እንዴት ድብልቅልቁ የወጣ ጸብ ውስጥ ገብተው እንደነበር አጠይቂ። ቤቱን በአንድ እግሩ አቆሙት ነው የምልሽ። ምን ተፈጠረ መሰለሽ? ይመስለኛል ገንዘባቸው ሳይልቅባቸው አልቀረም። ምክንያቱም ቀኑ ትዝ አይለኝም እንጂ ባለፈው ጊዜ አቶ ክሌለር በጨዋታ መሃል ከአንድ የፈርኮት ነጋዴ ጋር ስለነበረው ቅርርብ ለአቶ ፋንዳን ሲነግረው አስታውሳለሁ። እና አቶ ፋንዳንም ይኸው ትዝ ብሎት እንደሆነ እርግጠኛ ነኝ። ብቻ ከምድር ተነስቶ የወይዘሮ ፋንዳንን ፈርኮት ካልሸጥኩ ብሎ ቁጭ። ለወይዘሮ ፋንዳን ፈርኮቷ ማለት ምን ማለት እንደሆነ ብታውቂ ነገሩ ምንኛ ባስደነገጠሽ ኬቲ። ከጥንቸል ጸጉር የተሰራ ሲሆን ከ17 ዓመት በላይ ለብሰዋለች። ግን አሁንም እንዴት እንደምትሳሳልት ልነግርሽ አልችልም። እህ ብለሽ ከሰማሻት ስለ ፈርኮቷ አውርታ አጠግብም። የውድ አባቷ ስጦታ ስለመሆኑ፣ ስለማይቀመሰው ዋጋው፣ ስለ ጥራቱ፣ ስለ ውበቱ፣ ስለ ምቾቱ፣ ስለ ሙቀቱ ብቻ ምን አለፋሽ። ሰሚን አይታክተው እንጂ እሱ አይታክታትም። በአጠቃላይ ፈርኮቷ መማያዋ መገዘቿ ነው ማለት ይቻላል። እና የዚያን ዕለት የሁለቱ ፋንዳኖች ጦርነት መነሻ ይኸው ፈርኮት ነው ልሻለሁ። ፎቅ አይሏት ቁጥ ግራ በምታጋባው በጠባቧ የእናቱ ፋንዳን መኝታ ክፍል ውስጥ ያን ዕለት የነበረውን ሁካታና ጩኸት ፈጽሞ ልትገምጩ አትችም። ኬቲ በጣም በጣም ያስፈራ ነበር። የኔዎቹ ቤተሰቦች ከደረጃው ጫፍ ቆመው የሚያደርጉት የጠፋባቸው አይነት ትንፋሻቸውን አቅበው ወደ ላይኛው ክፍል እያንጋጠጡ ነበር። አስፈላጊ መስሎ ከታያቸው ወደ ላይ ወጥተው ለማገላገል ዝግጁ ሆነዋል ማለት ነው። መጨረሻው ምን ሆነ አትኝም? መጨረሻውማ አቶ ፋንዳን አሸነፈ። የወይዘሮ ፋንዳንን ብርቅዬ ፈርኮት አስሸጠ። የሲጋራ እጥረቱን አቃለለ። ወይዘሮ ፋንዳን ቢያንስ ቀሪውን ገንዘብ ከጦርነቱ በኋላ ለራሷ አዲስ ልብስ ትገዛበት ዘንድ እንዲሰጣት ባለቤቷን ጠየቀችው። አቶ ፋንዳን አፍንጫ ሽላሽ አላት። በተረፈ ኬትዬ፣ እኔም በተመለከተ ከብዙ በጥቂቱ ኦኬ ነኝ ልልሽ እችላለሁ። የምግብ ፍላጎቴ ድንገት የት እንደገባ ካለማወቄ በቀር ምግብ ብሎ ነገር ሽታ እንኳን እያስጠላኝ ነው። ይህ ነገሬ ከእኔ ይልቅ ሌሎቹን ክፉኛ እያሳሰባቸው ይመስላል። የምግብ ፍላጎቴን ለማነሳሳት የአቅማቸውን ሁሉ እየጣሩ ነው። መኝታ ክፍሌ ውስጥ ያልደረደሩልኝ የጣፋጭ አይነት የለም። እኔን እያስጨነቀኝ ያለው ግን የምግብ ፍላጎት ማጣቴ ሳይሆን የመንፈሴ ከዕለት ወደ ዕለት እየተሸመቀቀ መምጣት ነው። በተለይ እሁድ እሁድ ሞቴን ነው የሚያስመኘኝ። በአጠቃላይ ሁኔታው ክፉኛ የሚጫን እንቅልፍ እንቅልፍ የሚል እንደ አንዳች ክብድ የሚል ነው ኬቲ። ከወደ ውጭ የሚሰማን አንድም የወፍ ድምፅ የለም። ዙሪያ ገባው በሚያስፈራ ጸጥታ ተውጧል። ይህ ቀፋፊ ጸጥታ እኔንም በቀፋፊ ጣቶቹ ጨምድዶ ይዞ ከጥልቁ ሊወረውረኝ እየጎተተኝ ያለ ይመስለኛል። ታዲያ የሚገርመው ነገር ኬቲ፣ እንዲህ ያለው አስቸጋሪ ስሜት በተጸናወተኝ ጊዜ አባባ፣ እማማና ማርጎት ጭራሹን ይሸሹኛል። ይሄኔማ እኔን አያርግሽ፣ የማደርገው ነው የሚጠፋኝ። እንዳንዳች እቅበጠበጣለሁ። ከአንዱ ክፍል ወደ አንዱ ክፍል እየተዘዋወርኩ እንቆራጠጣለሁ። ያለምንም ምክንያት በደረጃው ቁልቁል ወርዳለሁ። እንደገና ሽቅ ብወጣለሁ። ብቻ በአጠቃላይ ልክ በድቅድቅ ጨለማ እየተወራጨች ከተያዘችበት ወጥመድ ጋር የምትጋጭና ዳግም ላትበር ክንፏ የተሰበረባት ወፍ የሆንኩ አይነት ይሰማኛል። ውጪ ውጪ፣ ብረሪ ብረሪ፣ ሳቂ ሳቂ፣ ቦርቂ ቦርቂ፣ ንጹሕ አየር ተንፍሽ ተንፍሽ የሚል ድምፅ በውስጤ እንደ ብራቅ እየጮኸብኝ ነው። ያንቺ ዋና ሰኞ ምሽት ህዳር 18 1943 ውድ ኬቲ፣ በየጊዜው የምቸከችካቸውን ነገሮች እያገላበጥሽ የማንበብ እድል ብታገኝ ምንኛ በሚፈራረቅ ስሜት እንደ ተጻፉ ገርሞሽ አያባራም። ያለሁበት ሁኔታ ይህን ያህል ተጽዕኖ እያሳደረብኝ መሆኑን ሳስበው በገዛ ደካማነቴ ይበሳጫለሁ። በእርግጥ በተጽዕኖ ስር የዋልኩት እኔ ብቻ እንዳልሆንኩ በሚገባ አውቃለሁ። የሁላችንም ችግር ነው። በአሁን ሰዓት ያው አንቺ መገመት እንደምችው በጭንቀትና በድብርቱ ቱቦ ውስጥ እየፈሰስኩ ነው። ይህ ለምን እየሆነ እንዳለ እንዲህ ነው ብዬ የምነግርሽ የለኝም። ነገር ግን ዋናው ምክንያቱ
የገዛ ፈሪነቴ የገዛ ድንጉጥነቴ ነው ብዬ የተላተምኩ ያለሁት ኬቲ። ከቀኑ ጭንቀቴ የሚብሰው ደግሞ የሌሊቱ ቅዠቴ ነው። አንዳንዴ እማማም አባባም በሌሉበት ብቻዬን ጭለማ ከዋጠው የአዛባ ጉድጓድ ውስጥ ተጥዬ መውጫው ጠፍቶኝ ስዳክራለሁ። አንዳንዴ ደግሞ ጭር ባለ ጎዳና ላይ ብቻዬን ስንቀዋለል። ሌላ ጊዜ ደግሞ ሚስጥራዊ ቤታችን በሳት ሲጋይ ወይ ናዚዎቹ በሌሊት መጥተው ሁላችንንም እየጎተቱን ሲወስዱን አያለሁ። ስወራጭ አድራለሁ። የሚገርምሽ ነገር ኬቲ፣ ይህን የማየው ሰቆቃ ሁሉ ልቅውን እየሆነ ያለ እንጂ ጨርሶ ግን ህልም አይመስልም። እንዴት ጥርት ብሎ እንደሚታየኝ አጠይቂ። ለዚህ ነው ይዋ ሊደር እንጂ በቅርቡ ሁሉም ነገር በሆኔ ማየቴ እንደማይቀር የሚሰማኝ። ብቻ በአጠቃላይ ኬቲ፣ ለእኛ ዓለም ከእንግዲህ ተመልሳ እንደ ቀድሞ ኖርማል ልትሆን ትችል ይሆናል የሚል ህልም የለኝም። አንዳንድ ጊዜ በወሬ መሀል ሳላስበው ከጦርነቱ በኋላ የሚለውን የተለመደ አባባላችንን እጠቀማለሁ። ይሁን እንጂ በውስጤ ግን ይህ መቼም ሊሆን እንደማይችል ከንቱ ላማለኝ በሰማይ መሆኑ ይታወቀኛል። ወደ ቀድሞ ህይወቴ በሀሳብ እየተመለስኩ ያደግኩበት ቤቴን፣ ጓደኞቼን፣ ትምህርት ቤቴን ሳስባቸው ያንን ህይወት ያሳለፍኩት እኔ ሳልሆን ሌላ ሰው መሆን አለበት የሚል እንግዳ ስሜት ይፈታተነኛል። እኛ ስምንታችን ከነ ምስጢራዊው መደበቂያችን እጅግ በሚከብድና ድቅድቅ ባለ ጥቁር የምጽአት ደመና በተከበበች ትንሽ የአርቴፊሻል ገነት ውስጥ ያለን መስሎ ይታየኛል። አዎ ትንሽ የዋ ገነታችን ውስጥ አሁንም ቢሆን እምብዛም የሚያሰጋ ነገር ያለ አይመስልም። ዙሪያችንን የከበበን ጥቁር ደመና ግን በየጊዜው ወደ እኛ እየቀረበ እኛንና እየመጣብን ያለውን አደጋ የሚለየው ክብ መስመርም እየጠበበ ሲመጣ በግልጽ ይታየኛል። ከአደጋው ማምለጥ የሚቻል አይመስልም። እና በውስጤ ምን እያልኩ እየጮኩ እንዳለው ልንገርሽ ኬትዬ። አቤት ምን አለ የከበበን ጥቁር ደመና በአንድ በኩል እንኳን ገለል ብሎ የማርያም መንገድ ቢሰጠን። ያንቺ ዋና ቅዳሜ ህዳር 27 1943። ውድ ኬቲ፣ ትናንትና ማታ አልጌ ውስጥ ጋደም ብዬ እንቅልፌን እየተጠባበቁ ሳንሰላስል ድንገት ከፊቴ ማን ድቅን ያለብኝ ይመስልሻል ኬቲ? ውዷ የትምህርት ቤት ጓደኛዬ ሊዛ። አታምኝኝም ኬቲ፣ ልክ በአካል የመጣች አይነት ነበር። ከላይ እስከታች ቁልጭ ብላ ትታየኝ የነበረው ልብሷ እለዋ ላይ ብጥቅጥቅ ብሎ ፊቷ ከስቶና ገርጥቶ ከፊቴ ቆማ አየኋት። አጥንቱ በገጠጠው ፊቷ መሃል ፈጠው በወጡት አይኖቿ ሐዘንና ቅያሜ ባጠላበት ስሜት ትክ ብላ አየችኝ። አይኖቿ ውስጥ በግልጽ የተጻፈውን ምሬቷን ለማንበብ ብዙም አልተቸገርኩም። እንዴት አና፣ እንዴት ጥለሽኝ ትጠፊያለሽ? እባክሽ እባክሽ እንጂ እባክሽ ከዚህ ካለሁበት ገሃነም አውጪኝ። ሊዛ፣ ምን አባቴ ላደርግላት እችላለሁ? ስለ ሌሎች ስቃይና ሞት እዚህ ተወትፌ ከማሰብ ሌላ ማድረግ የምችለው ምን አለ? ሊዝን ወደ እኛ እንዲያመጣት ለእግዜር ከመጸለይ ሌላ ምን ላደርግ እችላለሁ? ሞትን ተደብቆ የመኖርን ችግር ላላየው ሰው መግለጽ በጣም አስቸጋሪ ነው። በየዕለቱ የሚያጋጥሙሽን ሁኔታዎች ፈጽሞ ለመለየት የሚከብዱ ናቸው። የሁኔታው አሳዛኝነት የደረሰበት ደረጃ ማንም ሰው በውስጡ ሊኖረው ከሚችለው የማዘን አቅም በላይ ነው። ለረጅም ሰዓታት የሊዝ ምስል እየተመላለሰ እንቅልፍ ነሳኝ። ስለ ሌላ ነገር ማሰብ አቃተኝ። አዎ አሁንም ስለ እኔና ስለ ሊዝ ግንኙነት ብዙ ነገር ግልጽ እየሆነልኝ መጣ። ያኔ ቀድሜ ያኮረፍኳትና የራኳት እኔ ነበርኩ። የልጅነት ነገር ሆኖ ችግሮቿን ለመረዳት አልቻልኩም ነበር። የፈረድኩባት ያለ አግባብ እንደነበር አሁን ነው የገባኝ። ከሚገባው በላይ የቀረበቻት አንዲት ጓደኛ ነበረቻት። እሷን የምወስድባት እየመሰላት በጣም ትሰጋ ነበር። ምስኪን ሊዝ ምን ያህል ተሰቃይታ እንደነበር አሁን ገና ነው የማውቅላት። የዛኔውን የእሷን ስሜት አሁን በራሴ ያውቀዋለሁ። በጣም ሊዝን የመሰለች ምስኪን
እንደዛ ማስቀየሜ ስለ እውነት የክፋት ሁሉ ክፋት ነበር። አሁን ደሞ ይሄው ከፊቴ ቆማ በተጎሳቆሉና ምሬታቸው እንዳንዳች በሚሰረስር አይኖቿ ታይኛለች። እንዴት እንደምታሳዝን ባየሻት ኬቲ። ምን ነው ልረዳት የምችልበት መንገድ በኖረኝ? ለመሆኑ አንተ እግዚአብሔር ምን ይሆን ያደረክ ያለው? እኔ እዚህ በሞቀ ቤት ውስጥ በሰላም እየኖርኩ እሷ አዛ ውጪ ለአሳርና ለሰቆቋ መጣሏ ምክንያቱ ምንድነው? ከሷ የምሻልበት ገድል እንደሌለኝ አውቃለሁ። እሷም ትክክል ነው ብላ የምታምንበት ነገር ብቻ ለማድረግ የምትጥር ልጅ ናት። እኔ እንድኖር የተመረጥኩበትና እሷ በቁም ፍዳዋን እንድትዝቅ ምናልባት እንድትሞት የተፈረደባት ምክንያቱ ምንድነው? ምንድነው በእኔና በሷ መሃል ያለው ልዩነት? ለምንስ ነው ይሄን ያህል እንድንራራቅ ያደረከን? ኦሊስ አምላክ ብሎ የክፉ ቀን እስኪያልፍ በህይወት ከቆየንና ከተገናኘን ለበደልኩሽ ሁሉ እንዴት እንደምክስሽ ታያለሽ። ከምንም ከማንም በላይ የምመኘው ይሄንን ነው። አንተ አምላክ እባክህ በኪነ ጥበብ ጠብቃት። ቢያንስ ብቻኛ እንዳትሆን እርዳት። ፈቃድህም በሆነና ምን ጊዜም በአዘኔታና በፍቅር እንደማስባት በነገርክልኝ ምናልባት ይህን ማወቋ የተሻለ ጽናት ሊሰጣት ይችላል። ውስጥ ውስጡን ግን ምን እንደሚሰማኝ ታውቂያለሽ ኬቲ። የሊዝ ነገር ገና ድሮ ያከተመለት እንደሆነ መቼም መቼም እንደማንገናኝ የበደልኳትን ሁሉ መቼም ልክሳት እንደማልችል። አዎ ልቤ ሹክ የሚለኝ ይህንን ነው። የሆነ ሆኖ ኬቲ ለሊዝ ባንቺ ፊት የምገባላት ቃል አለኝ። ከእንግዲህ በህይወት እስካለው ድረስ መቼም መቼም ከልቤ ላላስወጣት የምችለውን ሁሉ አደርጋለሁ። ስለ ራሴ ባሰብኩ ቁጥር አስባታለሁ። ለራሴ በጸለይኩ ቁጥር እጸልይላታለሁ። ያንቺ ዋና። ረቡዕ ታህሳስ 22 1943 ውድ ኬቲ፣ ከጻፍኩልሽ ረጅም ቀናት አለፉኝ አይደል? ይቅርታ አድርጊልኝ። በጣም ኃይለኛ ጉንፋን ይዞኝ አሳሪን ሲያሳየኝ ስለከረመ ፋታ አጥቼ ነው። እዚህ ውስጥ ሆኖ በበሽታ እንደመያዝ ክፉ መርገምት የለም ኬቲ። በተለይ ደግሞ ከበታቻችን ካለው የእነ አቶ ክሌለር ቢሮ ውስጥ ሰራተኞቹ በሚኖሩበት ሰዓት ችግሩ 10 እጅ ይገዝፋል። ሲያስነጥሰኝ ወይ ሊያስለኝ ገና ፍንጬን በላ በላ ወይም ጉሮሮዬን ከርከር ከርከር ሲያደርገኝ ምን እንደማደርግ ብታይ ስቀሽ አታባሪ። 1 2 3 ብቻ ካለሁበት ቦታ እንደ ጉድ ሮጬ ፊቴን ትራሴና ፍንጬ መሃል ውትፍ። ምን አባቴ ላድርግ ኬትዬ? ሲያስነጥሰኝም ቢያስለኝም ድምፄ ወደ ታችኛው ክፍል እንዳይተላለፍ ለማፈን ከዚህ የተሻለ አማራጭ የለኝማ። የሚገርመው ነገር እንዳያስልሽም ሆነ እንዳያስነጥስሽ ጥንቃቄ ባበዛሽ ቁጥር ጭራሹኑ እየባሰ ነው የሚሄደው። ለማንኛውም አሁን ጉንፋኑ ሙሉ ለሙሉ ለቆኛል። ሌላው እንግዲህ ቁመቴ በአንድ ሴንቲሜትር ክብደቴ ደግሞ በ2 ፓውንድ ጨምሯል። ፊቴ ከፀሐይ ብርሃን ማጣት ገርጥቷል። የማንበብና የማወቅ ፍላጎቴ ከዕለት ወደ ዕለት እያየለ ነው። ይህን ሰሞን የሚስጥራዊው ቤት ነዋሪዎች ሁሉ ምን እንደታየን እንጃ፣ በመሃላችን ስምምነት ቢጤ እየታየ ይመስላል። ጎሽ ቢያንስ ለለውጥ ያህል የወትሮው ንትርክና ንጭንጭ አሁን አይሰማም። ላለፉት በርካታ ወራት በቤታችን ውስጥ እንዲህ ያለ ሰላም ታይቶ አይታወቅም። በተረፈ የአየሩ ሁኔታ ጨፍጋጋ ነው። ምድጃው ይተነፍጋል፣ የአብዛኞቻችን ሆድ ይጮኋል። በታላቅ ጉጉትና ናፍቆት የምንጠብቀው የህብረ ብሔሩ ጦር ወረራ ጭራሹኑ ጸጥ ብሏል። ሞራላችን ላሽቋል። ያንቺ ዋና። እሁድ ጥር 2 1944 ውድ ኬቲ፣ ዛሬ ጠዋት ምንም የምሰራው ስራ ስላልነበረኝ ዲያሪዬን እንደ ዘበት ብድግ አደረግኩና ገጽ በገጽ እያገላበጥኩ ጥቂት እንደቃኘሁት ለእኔው ለራሴ ማመን ባዳገተኝ እልህና ቁጣ ስለማማ የጻፍኳቸው ነገሮች ሳነባቸው ክፉኛ ከመደንገጥ የተነሳ ማንበቤን ቆም አደረግኩትና ራሴን በራሴ ጠየቅኩት። አና እውን ካንቺ አንደበት ነው
እንዲህ ያለ የጥላቻ ቃል ይወጣ? ኦአና ይህ እንዴት ሊሆን ቻለ? እንዲህ ያሉ አጸያፊ ቃላትን በምን ተአምር ካንቺ ሊወጡ ቻሉ? የገለጥኩት እንዲያሬን እንዳያስኩት ደንዝጄ በተቀመጥኩበት ስላለፈ ሁሉ ማንሰላሰል ጀመርኩ። ምን አይነት በደል ቢደርስብኝ ነው እንዲህ በቁጣ ማአት ታጭቄ ነበረው? እንዴት ይህን ያህል ጥላቻ በውስጤ ሊገባ ቻለ? በምንስ ተአምር ይህን ያልተገራ ስሜታዊነቴን ቁም ነገር ብዬ ላንቺ ላካፍልሽ ቻልኩ? ኬቲ፣ ለማንኛውም ከአመት በፊት የነበረችው አና የነበረባትን ችግር በዛሬዋ አና አይን እንደገና እያየው ሁኔታውን መረዳትና በሚቻለኝ ሁሉ የቀድሞዋን አና ይቅርታ ላደርግላት እየጣርኩ ነው። ከዚህም ሌላ ኬቲ፣ ያላንዳሽ በቂ ማስረጃና ግልጽ ማብራሪያ እንደው እንደመጣልኝ ስቸከችክብሽ የከረምኳቸውን የሆድ ብሶት ክሶች በድጋሜ መርምሬና አጣርቼ ትክክለኛውን ሁኔታ እንድታውቂ ላደርግልሽ ካልቻልኩ መቼም መቼም ህሊናዬ ነጻ የሚሆን አይመስለኝም። ስማቅቅበት የቆየሁትና አሁንም እየማቀቅኩበት ያለሁት ዋነኛ ችግሩ ምን መሰለሽ ኬቲ? ነገሮችን ሁሉ ከራሴ አንጻር ብቻ እየተመለከትኩና ከሌላ ሰው አንጻር መመልከት አይቻለኝ ዘንድ ክፉኛ በተጨፈኑ አይኖቼና በአንድ ወገን በደደረ ህሊናዬ የተዛባ ፍርድ እየሰጠው ተበዳይነቴን ብቻ በማንጎራጎሬና በዳይነቴን መቼም መቼም አስቤው አለማወቄ ነው። በእኔና በማማ መሃል እንደ ሽብልቅ ተሰንቅሮ እየፈለቀቀና እያራራቀን ያለው ይኸው ነው እንጂ ሌላ ምንም እንዳልሆነ አሁን ገና ነው እየተገለጸልኝ የመጣው። የራሴን ብቻ እያየው የእሷን ሳላይላት መረን በወጣ ግልፍተኛ ስሜትና ልጓም በሌለው አንደበቴ እየነቆርኩ ሰላምና ደስታ እንዲርቃት ያደረግኩት እኔው ራሴ ነኝ። ኤሊ ይመስል ራሴን በገዛ ቀፎዬ ውስጥ ደብቄ ለማንም ግድ ሳይሰጠኝ የራሴን ብቻ ሽሩሩ እያልኩ የምኖር ጉዲት መሆኔ ሳያንሰኝ ከአንዱ ጥግ ጸጥ ብዬ እቀመጥና ደስታዬን፣ ሐዘኔን፣ ጭንቀቴን፣ ጥላቻዬን ሁሉ አንቺ ላይ ቸከችካለሁ። እርግጥ ነው አንቺ ውድ ዲያሬ ላይ አንቺ ውድ ጓደኛዬ ላይ የጻፍኳቸው ነገሮች ምን ይሁኑ ምን ዲያሪ ሊኖረኝ መቻሉ በራሱ የሚሰጠኝ ደስታና ኩራት በቃላት ሊገለጽ የሚችል አይደለም። ያሳለፍኳትን እያንዳንዷን ቀንና በዕለቱ የነበርኩበትን ጥሩም ሆነ መጥፎ ስሜት እንደገና እየመለሰ እንደ መስታወት ቁልጭ አድርጎ የሚያሳየኝ ዲያሪ ከምንም በላይ የምኮራበት ትልቁ ሀብቴ ነው። ይህ እንዳለ ሆኖ ግን አሁንም እያገላበጥኩ ሳየው ከጻፍኳቸው ምሬቶች አብዛኞቹ ይህ አሁን ያለፈና የተፈታ ችግር ነው የሚል የማስታወሻ ምልክት ለመጻፍ የሚያስችለኝ በቂ ምክንያት አለኝ። እማማ ላይ አራስ ነብር ሆኜባት ነው የኖርኩት። አሁንም አልፎ አልፎ የምሆንባት ጊዜ አለ። እርግጥ ነው እማማ እኔን ፈጽሞ ተረታኝ አታውቅም። ግን እኔም ቢሆን ተረድቻ ታውቃለሁ ለማለት አልደፍርም። አሁን አንድ በእርግጠኝነት ልለው የምችለው ነገር አለ። እማማ እጅግ በጣም ትወደኛለች፣ በጣም ትሳሳልኛለች። ይህ እንዳለ ሆኖ በእኔ የተነሳ ብዙ ጊዜ አላስፈላጊ ጸቦችና ንትርኮች ውስጥ ስትገባና ስትወጣ እንደኖረች አውቃለሁ። በዚህ ላይ ያለንበት አጠቃላይ ሁኔታ በችግር የተሞላ መሆኑ የሚጭንባት ጭንቀትና ብስጭት ሲጨመርበት እኔ ላይ በየጊዜው ማንባረቋ ፈጽሞ ሊገርመኝና ልፈርድባት የማይገባ መሆኑን መገንዘብ ነበረብኝ። ምክር ይሁን ወቀሳ ይሁን ቁጣ ይሁን ብቻ እኔም በተመለከተ ከማማ አፍ ለሚወጡ ማናቸውም አይነት ቃላት ከሚገባው በላይ ትኩረት እሰጣለሁ። በቀላሉ ስሜቴ ይጎዳል፣ ቶሎ ግልፍ ይለኛል። እናም በባሰ እልህና ኃይለ ቃል ጨዋነት በጎደለው መልስ እሰጣለሁ። መቼም ልትለምደው ያልቻለችውና ሁሌ እንደ አዲስ ቀልቧ ግፍፍ የሚልበት ይህ አይነቱ ሁኔታዬን ደግሞ በበኩሌ ማማን ክፉኛ ያስቀይማታል፣ በእጅጉ ታዝንብኛለች። ብቻ ምን አለፋሽ ኬቲ፣ ባጭሩ ንገሪን ካልሽኝ የሆድ ብሶት ኳስሽን እየወረወርሽና የተወረወረልሽን የሆድ ብሶት ኳስ እየቀለብሽ የምትፎካከሪበትን አስቀያሚና አሰልቺ የህይወት ጨዋታ ነው። ለእኔም ለእሷም ጥሩ አልነበረም። ሁለታችንም በጣም ተጎድተንበታል። ደግነቱ እግዚአብሔር ይመስገን አሁን ያ ሁሉ እያለፈ ያለ ይመስላል። አዎ ኬቲ፣ እማማ በእኔ የተነሳ እንባዋን የምታፈስበት ጊዜ እዚህ ላይ ይበቃል። አሁን እኔም እየበሰልኩና
በመጠኑም ቢሆን ክፉና ደጉን እየለየው ነው። እማማም እንደቀድሞ በትንሽ በትልቁ መከፋቷና መነጫነጫዋን የተወች ይመስላል። አሁን አሁን የሚያናድድ ነገር ሲገጥመኝ እንኳን ስሜቴን መቆጣጠርና ትንፍሽ ሳልላፌ መዝጋት ችዬበታለሁ። እማማም እንደዛው። ስለሆነ በሁለታችን መሃል ያለው ክፍተት እየጠበበ እናትና ልጅነታችንም ለመጀመሪያ ጊዜ የተፈጠረው ለዛውን እየያዘ መጥቷል ማለት እችላለሁ። ያንቺዋና